በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መዝሙረ ዳዊት መዝሙር 1 ለሁሉ የሚሆን ምክር። የጻድቃንና የኃጥአን ግብር የሚናገር መዝሙረ ዳዊት የተናገረው ይህ ነው። ሃሌሉያ! ምስጉን ነው በዘንጎዎች መንገድ ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉን በቀን በሌሊት ያስባል። እርሱም በውኃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራ ሁሉ ይከናወንለታል። በደለኞች እንዲህ አይደሉም፣ ነገር ግን ንፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ በደለኞች በፍርድ ኃጢአተኞችም በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃን መንገድ ያውቃልና የበደለኞች መንገድ ግን ትጠፋለች። መዝሙር 2 አሕዛብ ለምን ያጉረመርማሉ? ወገኖች ለምን ከንቱ ይናገራሉ? የምድር ነገሥታት ተነሱ፣ አለቆች በእግዚአብሔር በመሲህ ላይ እንዲህ ብለው ተማከሩ። ማሰሪያቸውን እንበጥስ፣ ገመዳቸውን ከእኛ እንጣል። በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱ ያውካቸዋል። እኔ ግን ንጉሴን ሾምኩ፣ በተቀደሰው ተራራዬ በጽዮን ላይ ትእዛዙን እናገራለሁ። እግዚአብሔር አንተ ልጄ ነህ፣ እኔ ዛሬ ወለድኩ። ለምነኝ፣ አሕዛብ ለርስትህ፣ የምድርም ዳርቻ ለግዛትህ እሰጣለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃም ትቀጠቅጣቸዋለህ። አሁንም እናንተ ነገሥታት ልብ አድርጉ፣ እናንተ የምድር ፈራጆች ተገሠጹ። ለእግዚአብሔር በፍርሃት ተገዙ። በረድ ደስ ይበላችሁ፣ ትእዛዙን አጽኑ። ጌታ እንዳይቆጣ እናንተም በመንገድ እንዳትጠፉ። ቁጣው ፈጥና ትነዳለችና በእርሱ የታመኑ ሁሉ የተመሰገኑ ናቸው። መዝሙር 3 አቤቱ የሚያስጨንቁኝ ምንኛ በዙ! በእኔ ላይ የሚቆሙ ብዙ ናቸው። ብዙ ሰዎች ነፍሴን አምላክሽ አያድንሽም አሏት። አንተ ግን አቤቱ መጠጊያዬ ነህ፣ ክብሬንና ራሴንም ከፍ ከፍ የምታደርግ አንተ ነህ። በቃሌ ወደ እግዚአብሔር እጮኻለሁ፣ ከተቀደሰ ተራራውም ይሰማኛል። እኔ ተኛሁ አንቀላፋሁም፣ እግዚአብሔር ደግፎኛል፣ ነቃሁ። ከሚከቡኝ ከአሕዛብ አልፈራም። ተነሳ አቤቱ አምላኬ ሆይ አድነኝ። አንተ የጠላቶችን መንጋጋ መትሃልና፣ የክፎችን ጥርስ ሰብረሃልና። ማዳን እግዚአብሔር ነው፣ በረከትም በሕዝቡ ላይ ነው። መዝሙር 4 የጽድቄ አምላክ በጠራሁት ጊዜ መለሰልኝ፣ በጭንቀቴም አሰፋልኝ። ማረኝ፣ ጸሎቴንም ሰማ። እናንተ የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? ከንቱ ነገር ለምን ትወዳላችሁ? ሐሰትንስ ለምን ትሻላችሁ? እግዚአብሔር ጻድቁን እንደገለጸው እወቁ። እግዚአብሔር ወደ እርሱ በተጠራው ጊዜ ይሰማኛል። ተቆጡ፣ ነገር ግን ኃጢአትን አታደርጉ። በመኝታችሁ ሳላችሁ በልባችሁ አስቡ፣ ዝም በሉ። የጽድቅን መሥዋዕት ሰዉ፣ ለእግዚአብሔርም ታመኑ። በጎ ማን ያሳየኛል የሚሉ ብዙ ናቸው። አቤቱ በፊትህ ብርሃን በላያችን ታወቀ። በልቤ ደስታን ጨመርክ፣ ከስንዴ ፍሬና ከወይን ዘይትም ይልቅ በዛ። በሰላም እተኛለሁ አንቀላፋለሁም። አቤቱ አንተ ብቻህን በእምነት አሳድረኸኛልና። መዝሙር 5 አቤቱ የቃሌን አድምጥ፣ ጩኸቴን አስተውል፣ የልመናዬን ቃል አድምጥ። ንጉሴ አምላኬ ሆይ አቤቱ ወደ አንተ ጸልያለሁ። በማለዳ ድምፄን ትሰማለህ። በማለዳ በፊት እቆማለሁ እጠብቅሃለሁም። አቤቱ በደሌን የማትወድ አምላክ ነህና ክፉ ካንተ ጋር አያድርም። በከንቱ የሚመኩ በዓይኖች ፊት አይኖሩም። ክፉ አድራጊዎች ሁሉ ጠላህ፣ ሐሰትን የሚናገሩትን ታጠፋቸዋለህ። ደም አፍሳሾችንና ሸንጋይ ሰው እግዚአብሔር ይጸየፋል። እኔ ግን በምሕረት ብዛት ወደ ቤትህ እገባለሁ። አንተም በመፍራት ወደ ቅድስና መቅደስ እሰግዳለሁ። አቤቱ ስለ ጠላቶቼ በጽድቅ ምራኝ፣ መንገዴ በፊትህ አቅና። በአፋቸው እውነት የለምና ልባቸው ከንቱ ነው።
በጉሮሯቸው የተከፈተ መቃብር ነው። በምላሳቸው ይሸነግላሉ። አቤቱ ፍረድባቸው፣ በምክራቸውም ይውደቁ። ስለ ክፋታቸውን ብዛት አሳዳቸው፣ እነርሱ አምፀውብሃልና። በአንተ የሚታመኑ ሁሉ ግን ደስ ይላቸዋል፣ ለዘላለም ደስ ይላቸዋል። እነርሱንም ትጠብቃለህ። ስምህን የሚወዱ ሁሉ በአንተ ይመካሉ። አንተ ጻድቁን ትባርከዋለህና። አቤቱ እንደሚያምር ጋሻ ከለልከን። መዝሙር 6 አቤቱ በቁጣ አትቅጠፈኝ፣ በመዓትህ አትገሥጸኝ። ድውይ ነኝ፣ አቤቱ ማረኝ። አጥንቶቼ ታውከዋል፣ ፈውሰኝ። ነፍሴ እጅግ ታወከች። አንተም አቤቱ እስከ መቼ ድረስ ነው? አቤቱ ተመለስ፣ ነፍሴን አድናት። ስለ ቸርነትህ አድነኝ። በሞት የሚያስብህ የለም፣ በሲኦል የሚያመሰግን ማን ነው? በትካዜ ደክሜያለሁ፣ ሌሊቱን ሁሉ አልጋዬን አጥባለሁ፣ በእንባዬም መኝታዬን አርሳለሁ። ዓይኔ ከቁጡባ የተነሳ ታወከች፣ በጠላቶቼ ሁሉ ዘንድ አረጀሁ። አመፃን የምታደርጉ ሁሉ ከኔ ራቁ፣ እግዚአብሔር ልቅሶዬን ቃል ሰምቷልና። እግዚአብሔር ልመናዬን ሰማኝ፣ እግዚአብሔር ጸሎቴን ተቀበለ። ጠላቶቼ ሁሉ ይፈሩ፣ እጅግም ይጎስቆሉ፣ ወደ ኋላቸው ይመለሱ፣ በፍጥነትም ይፈሩ። መዝሙር 7 አቤቱ አምላኬ ባንተ ታመንሁ፣ ከሚያሳድዱኝ ሁሉ አድነኝ አውጣኝ። ነፍሴን እንደ አንበሳ ነጥቀው እንዳይሰብሯት፣ የሚያድን የሚታደግ ሳይኖር አቤቱ አምላኬ እንዲህስ ካደረግኩ አመፃን በእጄ ቢኖር፣ ክፉ ላደረጉብኝ ክፉ መልሼላቸው ብሆን፣ ጠላቶቼ በከንቱ ገፍቼ ብሆን፣ ጠላት ነፍሴን ያሳዳት ያገኛት፣ ሕይወቴንም በምድር ላይ ይርገጣት፣ ክብሬንም በትቢያ ላይ ያዋርዳት። አቤቱ በመዓትህ ተነስ፣ በጠላቶቼ ላይ በቁጣ ተነሳባቸው። አቤቱ አምላኬ ባዘዝከው ትእዛዝ ንቃ። የአሕዛብ ጉባኤ ይከብብሃል፣ በእርሱም ላይ ወደ ከፍታ ተመለስ። እግዚአብሔር በአሕዛብ ይፈርዳል። አቤቱ እንደ ጽድቄ ፍረድልኝ፣ እንደ የዋህነቴ ይሁንልኝ። የኃጢአቴን ክፋት አጥፋ፣ ጻድቁን ግን አቅና። እግዚአብሔር ልቡናንና ኩላሊትን ይመረምራል። እግዚአብሔር የጽድቅ ጋሻዬ ነው፣ ልበ ቅኖችን የሚያድናቸው። እግዚአብሔር እውነተኛ ዳኛ ነው፣ ኃይለኛን ታጋሽ ነው፣ ሁልጊዜም አይቆጣም። ባትመለሱ ግን ሰይፉን ይስላል፣ ቀስቱን ገትር አዘጋጀም፣ የሞት መሳሪያን አዘጋጀበት፣ ፍላጻዎችም ይቃጠሉ አደረገ። እነሆ በአመፃ ተጨነቀ፣ ልፋትን አረገዘ፣ ኃጢአትን ወለደ። ጉድጓድን ማሰ፣ ቆፈረ፣ ባደረገው ጉድጓድ ይወድቃል። ልፋቱ በራሱ ይመለሳል፣ አመፃም በአናቱ ላይ ትወርዳለች። እግዚአብሔር እንደ ጽድቁ መጠን አመሰግናለሁ፣ ለልዑል እግዚአብሔርም ስም እዘምራለሁ። መዝሙር 8 አቤቱ ጌታችን ስምህ በምድር ላይ ሁሉ እጅግ ተመሰገነ። ምስጋና በሰማዮች ላይ ከፍ ከፍ ብሏል። ከሕፃናትና ከሚያጠቡ ልጆች አፍ ምስጋናን አዘጋጀ። ስለ ጠላትና ምቀኛን ለማጥፋት የጣቶችን ስራ ሰማያት ባየው ጊዜ፣ ጨረቃና ከዋክብት አንተ የሰራሃቸው ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስከው፣ በምስጋናና በክብር ከለልከው። በእጆችህ ሥራ ሁሉ ላይ ሾምከው፣ ሁሉንም ከእግሮቹ በታች አስገዛህለት። በጎችም ላሞችም ሁሉ ደግሞም የምድረ በዳ እንስሶች፣ የሰማይ ወፎች፣ የባህርም ዓሦች፣ በባህር መንገድ የሚሄደው ሁሉ አቤቱ ጌታችን ስምህ በምድር ሁሉ እጅግ ተመሰገነ። መዝሙር 9 አቤቱ በልቤ ሁሉ አመሰግናለሁ፣ ታምራትን ሁሉ እናገራለሁ። በአንተ ደስ ይለኛል፣ ሐሴት አደርጋለሁ። ልዑል ሆይ ለስምህ እዘምራለሁ። ጠላቶቼ ወደ ኋላ በተመለሱ ጊዜ ይሰናከላሉ፣ ከፊትም ይጠፋሉ። ፍርዴንና በቀሌን አድርገህልኛልና ጽድቅን እየፈረድክ በዙፋን ላይ ተቀመጥ። አሕዛብ ገሰጽ፣
ዝንጎችንም አጠፋ። ስማቸው ለዘላለም ደመሰስ። ጠላቶችስ በጦር ለዘላለም ጠፉ። ከተሞቻቸውም አፈረስ፣ ዝክራቸውን በአንድነት ጠፋ። እግዚአብሔር ግን ለዘላለም ይኖራል። ዙፋኑንም ለፍርድ አዘጋጀ። እርሱም ዓለም በጽድቅ ይፈርዳታል። ዓለምን በጽድቅ ይፈርዳታል። አሕዛብ በጽድቅ ይዳኛቸዋል። እግዚአብሔር ለድሆች መጠጊያቸው ሆናቸው። እርሱም ከመከራ ሁሉ ረዳታቸው ነው። ስምህን የሚያውቁ ሁሉ በአንተ ይታመናሉ። አቤቱ የሚሹ አትተዋቸውምና። በጽዮን የሚኖር ለእግዚአብሔር ዘምሩ። በአሕዛብ መካከል አደራረጉን ንገሩ። ደማቸውን የሚመራመር እርሱ አስቧልና፣ የድሆችን ጩኸት አልረሳምና። አቤቱ ዘንልኝ፣ ጠላቶችን ያመጡብኝን መከራዬ። ከሞት ደጃፍ ከፍ ከፍ የምታደርገኝ አንተ፣ ምስጋና ሁሉ እናገር ዘንድ በጽዮን ልጅ በደጆቿ በማዳን ደስ ይለኛል። አሕዛብ በሰሩት ጉድጓድ ወደቁ፣ በዛችን በሸሸጓት ወጥመድ እግራቸው ተጠመደች። እግዚአብሔር ፍርድን እንዲያደርግ የታወቀ ነው። ኃጢአተኛውን በእጆቹ ስራ ተጠመደ። ኃጢአተኞች ወደ ሲኦል ይመለሳሉ። እግዚአብሔር የሚረሱ አሕዛብ ሁሉ ድሃ ለዘላለም አይረሳምና፣ የችግረኞች ተስፋቸው ለዘላለም አይጠፋም። አቤቱ ተነስ፣ ሰውም ይበርታ። አሕዛብ በፊትህ ይፈረድባቸው። አቤቱ ፍርሃትን በላቸው ጫንባቸው። አሕዛብ ሰዎች እንደሆኑ ይወቁ። መዝሙር 10 በቁንም 9 አቤቱ ለምን ርቀህ ቆምክ? በመከራ ጊዜ ለምን ትሰወራለህ? በኃጢአተኞች ትዕቢት ድሃ ይናደዳል። ባሰቡት ተንኮላቸው ተጠመዱ። ኃጢአተኛ በነፍሱ ፍቃድ ይወደሳል፣ አመፃኛም ይባረካል። ኃጢአተኛ እግዚአብሔር አበሳጨው፣ እንደ ቁጣውን ብዛት አይመረምረውም። በእርሱ ፊት እግዚአብሔር የለም። መንገዱ ሁሉ የረከሰ ነው፣ ፍርድ በፊቱ የፈረሰ ነው። ጠላቶችንም ሁሉ ይገዛቸዋል። በልቡም ይላል፣ ለልጅ ልጅ አልታወቅም፣ ክፉም አያገኘኝም። አፉ መርገምና ሽንገላን ተንኮልን የተሞላ ነው። ከምላሱም በታች ድካምና መከራ ነው። በመንደሮች መሸመቂያ ይቀመጣል። ንጹሐንን በስውር ይገድል ዘንድ ዓይኖቹም ወደ ድሃ ይመለከታል። እንደ አንበሳ በችፍ ብዱር በስውር ይሸምቃል። ድሃውን ለመንጠቅ ያደባል፣ ድሃውን ይነጥቀዋል፣ ባሽክላውም ይስበዋል። ድሃ በኃያሉ እጅ ይዋረዳል፣ ይጎብጣል፣ ይወድቃል። በልቡም ይላል፣ እግዚአብሔር ረስቶኛል፣ ፈጽሞም እንዳያይ ፊቱን ሰወረ። አቤቱ አምላክ ሆይ ተነስ፣ እጅ ከፍ ከፍ ትበል። ድሆችን አትርሳ። ኃጢአተኛም ስለምን እግዚአብሔር አስቆጣው? በልቡ አይመረምረኝም ይላልና። አየኸው፣ አንተም ክፋትንና ቁጣን ትመለከታለህና። በእጅ ፍዳውን ለመስጠት ድሃ ራሱን ላንተ ይተዋል። ለድሃ አደግም ረዳቱ አንተ ነህ። የኃጢአተኛውን የክፉን ክንድ ሰበር፣ የኃጢአቱንም ብድራት ክፈል። ሌላ እስከማያገኝ ድረስ እግዚአብሔር ለዘላለም ይነግሣል። አሕዛብ ከምድር ይጠፋሉ። እግዚአብሔር የድሆችን ምኞት ሰማ፣ ጆሮም የልባቸውን ሐሳብ አደመጠች። ፍርዱም ለድሃ አደግና ለችግረኞች ይደረግ ዘንድ ሰዎች በምድር ላይ አፋቸውን ከፍ ከፍ ማድረግን እንዳይደግሙ። መዝሙር 10 በቅንፍ 11 በእግዚአብሔር ታመኑ፣ ነፍሴንም እንደ ወፍ በተራሮች ተቅበዝበዢ እንዴት ትሏታላችሁ? ኃጢአተኞች እነሆ ቀስታቸውን ገትረዋልና ፍዳቸውን በአውታር አዘጋጅተዋልና ልበ ቅኖችን በስውር ይነድፉ ዘንድ አንተ የሠራኸውን እነሆ እነርሱ አፍርሰዋልና። ጻድቅ ግን ምን አደረገ? እግዚአብሔር በተቀደሰ መቅደሱ ነው። እግዚአብሔር በዙፋኑ በሰማይ ነው። ዓይኖቹም ወደ ድሃ ይመለከታሉ፣ ቅንድቦችም የሰው ልጅ ይመረምራሉ። እግዚአብሔር ጻድቅንና ኃጥአን ይመረምራል። አመፃን የወደዳት ግን ነፍሱን ጠልቷል። ወጥመድ በኃጥአን ላይ ያዘንማል። እሳት፣ ዲን፣ አውሎ ንፋስም የጽዋቸው ፋንታ ነው።
እግዚአብሔር ጻድቅ ነውና ጽድቅን ይወዳል፣ ቅንነት ግን ፊቱን ታይዋለች። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን አሜን።